ዛሬ የማወራበት ነጥብ ስለ ቤተሰብ ምጣኔ ይሆናል። እንግዲህ የቤተሰብ ምጣኔ ከምንላቸው ውስጥ ብዙ አይነት የቤተሰብ ምጣኔዎች አሉ። ዛሬ ይዤ የመጣሁት የአጭር ጊዜ የቤተሰብ ምጣኔ ስለሚባለው ወይም በመርፌ አማካኝነት ስለሚሰጥ የቤተሰብ ምጣኔ አይነት ነው። ስለዚህ አብራችሁን ቆዩና ይህ የቤተሰብ ምጣኔ ምንድን ነው? ምን አይነት ጥቅሞች አሉት? ምን አይነት ጉዳቶች አሉት? እንዴትስ ይሰራል? ወይንም በየትኛው የጤና ደረጃ ቢወሰድ አሳሳቢ ነው የሚሉትን የተለያዩ ጉዳዮች አነሳለሁ ማለት ነው። እንግዲህ ከዛንን ከመጀመሪያ በፊት ቤተሰብ ምጣኔ ምንድን ነው የሚለውን ነገር መጀመሪያ ለማንሳት ወድጃለሁ። እንግዲህ እንደምታውቁት ቤተሰብ ምጣኔ ሁላችንም ሴቶች ይህንን የምንወስድበት ያው ዋና ምክንያት አለ። ምክንያታችንም ያው የልጆቻችንን ቁጥር ለመቀነስ እንዲሁም ደግሞ በልጆቻችን መካከል ያለውን የእድሜ ልዩነት ለመወሰን የሚረዳን መንገድ ነው ማለት ነው። ይህንን ለማድረግ እንግዲህ የተለያዩ አይነት ሜቶዶችን እንጠቀማለን ሁላችንም። አንዳንዶቹ እናቶች ሆርሞናል የሆነ ሜተድን ይመርጣሉ፣ ሌሎቹ ደግሞ ናቹራል የሆነ መንገድ ይመርጣሉ። እንዲሁም በተጨማሪ ዲቫይስ ሜተድ የምንላቸው የተለያዩ አይነት የቤተሰብ ምጣኔ መንገዶች አሉ። ስለዚህ ሁሉም ሰው የራሱ የሆነ ምርጫ አለው፣ የተለያየ አይነት የቤተሰብ ምጣኔ ይጠቀማል ማለት ነው። እና እንግዲህ ዛሬ እንዳልኳችሁ ቤተሰብ ምጣኔ መጀመሪያ ስንሄድ ምንድን ነው ማድረግ የሚኖርብን ወይንም ያንን የምንወስደውን የቤተሰብ ምጣኔ አይነት ስንወስን ምን አይነት ውሳኔዎችን ማሳለፍ አለብን የሚለው የየራሳችን ውሳኔ ይሆናል ማለት ነው። ምክንያቱም ሁሉም ሰው ተመሳሳይ አይነት የቤተሰብ ምጣኔ አይመርጥም፣ ተመሳሳይ የቤተሰብ ምጣኔ ፍላጎት አይኖረውም ማለት ነው፣ አይነቱን በመምረጥ ደረጃ። ስለዚህ የቤተሰብ እቅድ አማራጭ በምንጠቀምበት ጊዜ እናቶች ለተለያዩ ሊጠቀሟቸው የሚገቡ አይነት ሰርቪሶች አሉ ማለት ነው። እዛ ጋር እነዛ ሰርቪሶች ምንድን ናቸው? አንደኛ ነገር አንዲት እናት ወደ ቤተሰብ ምጣኔ ክፍል ስትሄድ የቤተሰብ ምጣኔ ብቻ ሳይሆን የምታገኘው ለምሳሌ የእርግዝና ምርመራ ማድረግ ብትፈልግ የቤተሰብ እቅድ አገልግሎት የማህፀን ካንሰር ምርመራ ብትፈልግ፣ የጡት ካንሰር ምርመራ ብትፈልግ፣ እንዲሁም ደግሞ የአባላዘር በሽታ ኖሯት ወይም ለምሳሌ ከማህፀን የሚወጣ ፈሳሽ ሊሆን ይችላል፣ ሽታ ያለው ነገር ሊሆን ይችላል፣ ቁስለት ሊሆን ይችላል። እነዚህ ነገሮች ምልክቶች ኖረዋት ግን ቆይ ይሄን ነገር እታከመዋለሁ ለዚህ ጊዜ ለዛ ጊዜ ብላ ያቆየችው ነገር ግን የቤተሰብ ምጣኔ አገልግሎት በምትሄድበት ሰዓት እነዛ ከቤተሰብ እቅድ አማራጭ ጎን ለጎን የሚሰሩ ስራዎች በመሆናቸው እዛ ጋር ላለ ባለሙያ ያንን ነገር አድሬስ ማድረግ አለባት ማለት ነው። ምክንያቱም እዛ ክፍል ባይሰራ የቤተሰብ ምጣኔ አገልግሎት በራሱ ብዙ አይነት ስራዎች በውስጡ ስላሉ እዛ ጋር የተቀመጠው ባለሙያ ብዙ ሪፈራል ሊንኮች አሉ፣ ያንን ነገር አድሬስ ሊያደርግ ወይንም ሊያይ የሚችልበት ብዙ አይነት መንገዶች አሉ። ስለዚህ ሪፕሮዳክቲቭ ሄልዝ ጋር የተገናኙ ሁሉ ጉዳዮችን ማንሳት እንችላለን ማለት ነው። የማህፀን ጤና እንዳልኳችሁ፣ የአባላዘር በሽታ ሊሆን ይችላል፣ ኢንፈርቲሊቲ ለምሳሌ ልጅ የመውለድ ችግር ያለባት እናት እዛ ጋር ሄዳ ማማከር የምትችልበት አገልግሎት ሁሉ በቤተሰብ እቅድ አማራጭ ስር ተደርጎ የሚወሰዱ አገልግሎቶች ናቸው ማለት ነው። ስለዚህ እንደዚህ አይነት እሹ ያለባቸው እናቶች ሁሉ ጊዜ ወደዛ ተቋም ሲሄዱ እነዚህ ነገሮችም አብሮ ማየት ይገባቸዋል ማለት ነው። እነዚህ ነገሮች ማሳወቅ፣ ሕክምና ማግኘት፣ የተለያዩ ነገሮችን ማግኘት አለባቸው ማለት ነው። ስለዚህ ወደዛ ስንሄድ ይህንን መርሳት የለብንም ማለት ነው። እንግዲህ እንዳልኳችሁ ዛሬ የምናየው የቤተሰብ እቅድ አይነት የአጭር ጊዜ ከምንለው ወይንም ሆርሞናል ሜተድ ከምንለው ውስጥ አንዱን ነው። ስለዚህ ያ ሆርሞናል ሜተዱ በመርፌ አማካኝነት በክንድ ነው የሚሰጠው። በውስጡ አንድ አይነት ቅመም ነው ያለው፣ ፕሮጀስቲን የምንለው አንድ አይነት ቅመም በውስጡ ይኖራል። ይህ ቅመም እንግዲህ በሰውነት ውስጥ ገብቶ የተለያየ አይነት ስራዎችን ይሰራል ማለት ነው። አንደኛው ከሚሰራቸው ስራዎች መካከል የሴት የሰውነት አካል ወይም ሪፕሮዳክቲቭ ኦርጋን ከምንለው አንዱ ኦቫሪ የምንለው አካል ነው። ይህ አካል እንግዲህ እንቁላሎችን እያመረተ ነው የሚያወጣው ማለት ነው። ይህ ቅመም በምትወስድበት ጊዜ አንዲት እናት ያ ኦቫሪ የምንለው አካል ስራው እንቁላሎችን እያመረተ ወይንም የሴቷን ዘር እያመረተ የሚያወጣው አካል ስራውን አይሰራም ወይንም እንዳይመረት ያደርጋል ማለት ነው። ስለዚህ የእንቁላል ምርት ስለሌለ እርግዝና የሚፈጠርበት መንገድ አይኖርም ማለት ነው። በተጨማሪ ደግሞ በሁለተኝነት በምን ይሰራል? የሴቷ የማህፀን ክፍል ውስጥ ፈሳሽ አለ። ያ ፈሳሽ እንዲወፍር ያደርገዋል ማለት ነው። የዛ ፈሳሽ መወፈር ምንድን ነው? የሴቱ የወንዱ የዘር ፍሬ ወይንም ስፐርም የምንለው ገብቶ በቀላሉ ሙቭ አድርጎ ወደ ሴቷ እንቁላል ጋር እንዳይደርስ ስለሚያደርገው ፈሳሹ በሚወፍርበት ሰዓት እንደ ልቡ ተንቀሳቅሶ እንቁላል ጋር መድረስ አይችልም። እንዲሁም እንቁላል አካባቢ ያለው ውሃ ፈሳሽ ስለሚወፍር እዛ እንኳን ቢደርስ በስቶ የመግባት አቅም አይኖረውም ማለት ነው። ስለዚህ በሁለት መንገድ እርግዝናን ይከላከልልናል።
እንግዲህ ቀማሙ መጠን አለው ማለት ነው የሚሰጥበት በአንድ መርፌ ውስጥ ያለው የቅመም መጠን 150 ሚሊ ግራም ነው ማለት ነው። ስለዚህ የሚወሰደው ደግሞ በየሶስት ወሮች ቀናቶች እንቆጥርና በሶስቱ አንድ ጊዜ ነው ማለት ነው። ስለዚህ ቀጠሮ በጤና ባለሙያ ይሆናል የሚሰጠው። ያንን ቀጠሮ ግን በትክክል አክብረን መውሰድ አለብን ማለት ነው። ሌላው እንግዲህ እንዳልኳችሁ እንግዲህ ማንኛውም መድኃኒት ነገር በሚወሰድበት ጊዜ ራሱ ይቻለ የጎንዮሽ ጉዳቶች እንዳሉት ሁላችንም እናውቃለን። ስለዚህ የጎንዮሽ ጉዳቶቹ ደግሞ ምንድናቸው ብለን ስናይ ከፍተኛ የሆነ ራስ ምታት ሊኖር ይችላል፣ የማቅለሽለሽ ስሜት ሊኖር ይችላል፣ እንዲሁም የማዞር ስሜት ሊኖር ይችላል ማለት ነው። እንዲሁም አንዳንድ ሴቶች ላይ ጡት ጠጥሮ የመታየት ወይንም የመሰማት ነገር ይኖራል። እንዲሁም ደግሞ የጡት መጠን መቀነስ አንዳንድ ሴቶች ላይ እንግዲህ ይሄ እነዚህ ምልክቶች ሁሉም ሴቶች ላይ የሚታዩ አይደሉም። የጡት መጠን ሊቀንስ ይችላል። አንዳንድ ሴቶች ላይ ደግሞ የሴክስ ፍላጎት መቀነስ ሊያመጣ ይችላል ማለት ነው። ግን በአብዛኛው ጊዜ ይሄንን መድኃኒት የሚወስዱ እናቶች ኮመን በምንለው ደረጃ አብዛኛው ሴቶች ላይ የሚከሰተው አይነት ችግር ምንድነው? የወር አበባ መብዛት። አንዳንድ ሴቶች ላይ ኦልሞስት እንግዲህ አጠበኝ ብለው ነው የሚገልጹት። እንግዲህ የወር አበባ መብዛት ያመጣል። እንዲሁም ደግሞ ጠብ ጠብ ማለት በአብዛኛው የወሩ ጊዜያቶች ውስጥ የወር አበባ አይነት ስሜት የመሰማት ጠብ ጠብ እያለ የሚወጣ ወይንም ስፖቲንግ የምንለው እንደዚህ አይነት ምልክቶች ይኖሩታል ማለት ነው። ስለዚህ እነዚህ የጎንዮሽ ጉዳት ከምንላቸው ውስጥ ነው። በተጨማሪ ደግሞ የቦን ዴንሲቲ አጥንታችን እንዲሳሳ የማድረግ አለው ማለት ነው። ምክንያቱም ይህ ቅመም ኦስትሮጅን የምንለውን የንጥረ ቅመም አይነት አይዝም ማለት ነው። ፕሮጀስትሮን የምንለውን የቅመም አይነት ብቻ ስለሆነ በውስጡ የሚይዘው አጥንትን የማሳሳት ባህሪ ያለው ማለት ነው። ስለዚህ እነዚህ ከጎንዮሽ ጉዳቶቹ የተወሰኑት ናቸው ማለት ነው። እንግዲህ ሌሎችም ሊኖሩ ይችላሉ፣ ይሄ ብቻ አይደለም የጎንዮሽ ጉዳት። ግን ኮመንሊ የታወቁት የጎንዮሽ ጉዳቶች እነዚህ ናቸው ማለት ነው። እንግዲህ የጎንዮሽ ጉዳት እንዳለ ሁሉ ደግሞ ጠቀሜታም አለው። ጠቀሜታው ምንድን ነው ብለን ካልን አንዴ ይህን ሶስት ወር አንድ ጊዜ ያገኘ ሴት ስለ እርግዝና ስጋት የላትም ወይም አይኖራትም ማለት ነው። ምክንያቱም ይህ አይነት መከላከያ 99% የመከላከል አቅም አለው። ነገር ግን ይህ አቅም የሚኖረው በትክክል ከተወሰደ ብቻ ነው ማለት ነው። እንግዲህ በትክክል መውሰድ ማለት ምንድን ነው የሚለውም በኋላ እናያለን ደግሞ። ስለዚህ የእርግዝና ስጋት አይኖርባትም፣ በከፍተኛ ደረጃ የመከላከል አቅም አለው ማለት ነው። እንዲሁም ደግሞ በወር አበባ ጊዜ ቁርጠትን እንደሌላው አይነት የቤተሰብ ምጣኔ አይነት ቁርጠት በዚህ አይነት የመከላከያ አይነት ላይ አናይም ማለት ነው። በተጨማሪ ደግሞ የላይኛው የማህፀን ክፍል ኢንዶሜትሪየም የምንለው ክፍል አለ፣ በዛ ካንሰር የመጠቃት እድልን ይቀንሳል ማለት ነው። በአብዛኛው ይሄን አይነት የመከላከያ መንገድ የሚጠቀሙ እናቶች በዚህ አይነት ችግር ሲጠቁ አይስተዋልም ማለት ነው። እነዚህ ጠቀሜታዎቹ ናቸው ማለት ነው። በተያያዥ ደግሞ ሌሎች ጉዳቶች ብለን ደግሞ የምንጠራው ጉዳትም አለው ማለት ነው። ጉዳቶቹ እንግዲህ ምንድነው? ቅድም እንዳልኩት ይህ አይነት የመከላከያ አይነት በውስጡ ያለው የንጥረ ቅመም አይነት አንድ አይነት ነው። ፕሮጀስቲን የምንለው ኦስትሮጂን የሚባል የለውም። በዛም አለመኖር ምክንያት ከፍተኛ የሆነ የአጥንት መሳሳትን ያመጣል። በዛም ምክንያት አብዛኛው ሴቶች የመሰበር አደጋ ያጋጥማቸው ብዙ ጊዜ ይኛው እናቴ ተሰብራ እንደዚህ የሚባሉ ነገሮች አሉ። እነዚያ የሚመጡት ምንድነው? በአብዛኛው ጊዜ እናቶች የወር አበባቸው በሚቆምበት ሰዓት ወይንም ልጅ መውለድ በሚያቆሙበት ሰዓት በሰውነታቸው የኦስትሮጂን መጠን መመረት ይቆማል ማለት ነው። ይሄ በሚቆምበት ሰዓት የአጥንትን ጥንካሬ ያሳጣል ማለት ነው። ለዚህ ነው እናቶች እድሜያቸው ከፍ ባለ ቁጥር ለመሰበር አደጋ እየተጋለጡ የሚሄዱት ማለት ነው። ጉዳትም ተደርጎ የሚወሰደው ክብደት መጨመር ነው ማለት ነው። በምን ምክንያት ነው የክብደት መጨመር የሚመጣው? እንደነገርኳችሁ እንግዲህ የምግብ አፕታይት ለውጥ ያመጣል ይሄ አይነት ቅመም። ስለዚህ በዛ ምክንያት አንዳንድ ሴቶች ላይ የምግብ አፕታይታቸው በጣም ዝቅ ባለ ሰዓት የክብደት መቀነስ ይኖራል። በጣም የምግብ አፕታይታቸው ደግሞ ከፍ ባለ ሴቶች ደግሞ የክብደት መጨመር ይኖራል ማለት ነው። በዚህ ምክንያት ብዙ ሴቶች በዚህ ንጥረ ቅመም አማካኝነት ክብደት ሲጨምሩ ይስተዋላሉ ማለት ነው። ስለዚህ ይሄ ትልቁ የጎንዮሽ ጉዳት ነው። እንዲሁም እንግዲህ ይህ መከላከያ የተጠቀመች እናት መከላከያውን ካቆመችው በኋላ በከፍተኛ ደረጃ ወይንም ለአንድ ወይም ለሁለት ዓመታት የሚሆን ያክል እርግዝናን የማዘግየት ባህሪ ያለው ማለት ነው። ምክንያቱም ቅድም እንዳልኳችሁ
የንጥረ ቅመም 150 ሚሊ ግራም ነው በውስጡ የሚይዘው። ያ ማለት ከፍተኛ የሆነ የቅመም መጠን ነው ማለት ነው። ያ በሰውነት ውስጥ ለረጅም ጊዜ ሊቆይ ይችላል። እንበል ረጅም ዓመት ይሄንን አገልግሎት ስትጠቀም የነበረችና ማርገዝ በፈለገችበት ሰዓት ወዲያውኑ ማርገዝ ላትችል ትችላለች። አንዳንድ ሴቶች ላይ ወዲያውኑ እርግዝና የሚመለስበት ሁኔታ አለ። በአንዳንድ ሴቶች ላይ ግን ከአንድ ዓመት እስከ ሁለት ዓመት ጊዜ ድረስ ሊፈጅባቸው ይችላል ማለት ነው። ስለዚህ ይሄ ከመድኃኒቱን ወይንም መከላከያውን ካቆምኑ በኋላ እርግዝናን ለመጠበቅ ከፍተኛ ወይም ረጅሙ ጊዜ ይሆናል። የምታጠባ እናት ይህንን አይነት የመከላከያ አይነት መጠቀም አይኖርባትም። ምክንያቱም ይህ መከላከያ አይነት በእናት ጡት ወተት አማካኝነት ወደ ልጁ ስለሚሄድ ይህንን አይነት መከላከያ እናት ለወለዱ ሴቶች ወይንም ለሚያጠቡ ሴቶች አንጠቀመው ማለት ነው። ልጆች ወይንም ቲኔጀርሶች ይህንን መከላከያ አይነት ባይጠቀሙ ጥሩ ነው። ምክንያቱም እንዳልኳችሁ ይሄ መከላከያ አይነት ሰፕረስ በማድረግ ኦቭሌሽን እንዳይኖር በማድረግ ለረጅም ጊዜ የሚያገለግል ስለሆነ ይሄ ኦቫሪ እንቁላል እንዳያመረት በተደረገ በተደጋጋሚ ይሄ ነገር በተፈጸመ ቁጥር ለረጅም ጊዜ በተወሰደ ቁጥር ኦቭሌሽንን ለረጅም ጊዜ ሰፕረስ አድርጎ የማቆየት ነገር ስለሚኖረው እንዲሁም ደግሞ በከፍተኛ ደረጃ አጥንት የማሳሳት አቅም ስላለው ቲኔጅ ሲሆኑ ልጆች በእርሊ እድሜያቸው ይህንን ነገር ቢጀምሩ በሚወስዱበት በተደጋጋሚ በሚወስዱበት ጊዜ ወይንም ከሁለት ዓመት በላይ በተደጋጋሚ በመወሰዱ ምክንያት የሚመጣ የአጥንት መሳሳት ችግር በመኖሩ ይህንን ባይወስዱት ይመረጣል። ምን አይነት ዝግጅት ማድረግ አለብን ይህንን አይነት መከላከያ አይነት ለመውሰድ ደግሞ ብለን ስናን ከሚያስፈልገን ዝግጅት አንዱ ምንድን ነው? እርግዝና አለመኖሩን ማረጋገጥ ያስፈልጋል። ምክንያቱም እርግዝና ባለበት ሁኔታ ላይ ይህንን መውሰድ ምንም ጥቅም ስለሌለው ማለት ነው። ሌላው ደግሞ የወር አበባ በመጣ ሰዓት ቢወሰድ የተሻለ ነው። ምክንያቱም የወር አበባ ባለበት ሰዓት ብንወስደው ይህ ንጥረ ቅመም በሰውነት ውስጥ ገብቶ ለመስራት ቢያንስ 7 ቀናቶችን ያስፈልገዋል። ስለዚህ አንዲት እናት የወር አበባ በሆነችበት ሰዓት ላይ ብትመጣና ብትወስደው ቀጣዩ 7 ቀኖች አንደኛ የወር አበባ ላይ ናት፣ እርግዝና አይኖርም። በሁለተኛ ደረጃ ይህ ቅመም ገብቶም 7 ተከታታይ ቀናቶችን ማግኘት ይቻላል ማለት ነው። ስለዚህ ከዛ በኋላ ያሉት ቀናቶች ከእርግዝና ስጋት ነፃ ይሆናሉ ማለት ነው። ስለዚህ ማንኛውም እናት ይህንን ለመውሰድ ስትነሳ እርግዝና አለመኖሩን በትክክል ማረጋገጥ አለባት። እንዲሁም በተቻለ አቅም የወር አበባ ባለበት ሰዓት ቢወሰድ የተሻለ ነው ማለት ነው። ስለዚህ ይህንን ከግምት ውስጥ ማስገባት እንግዲህ በየትኛው ደረጃ ወይም በየትኛው ጤና ደረጃ ባይወሰድ ይሄ ንጥረ ቅመም ጥሩ ነው ብለን ደግሞ ስናነሳ ይሄ መከላከያ አይነት የጉበት በሽታ ያለባቸው እንዲሁም የስኳር በሽታ ያለባቸው የአጥንት መሳሳት ችግር ኖሯቸው በሕክምና የተረጋገጠ ካላቸው እንዲሁም ደግሞ የብለድ ክሎት የምንለው ብዙ ጊዜ የብለድ ክሎት በሰውነት ላይ ይኖራል። አብዛኛው ጊዜ እግሯቸው ላይ የብለድ ክሎት ያለባቸው እናቶች ባይወስዱት ይመረጣል። እንዲሁም ምንጩ ያልታወቀ ከማህፀን የሚፈስ ደም ያለባቸው ምክንያቱም አንደኛ እነዚህን መድኃኒት የሚወስዱ እናቶች ሊያባብስባቸው ወይንም ሊያደማቸው ስለሚችል ምንጩ ያልታወቀ ደግሞ ደም መፍሰስ ችግር ያለባቸው እናቶች ይህን አይነት መከላከያ መውሰድ የለባቸውም ማለት ይረዳል። እንዲሁም ደግሞ የጡት ካንሰር ያለባቸው ነው። ስለዚህ እነዚህ ነገሮች ከግምት እነዚህ የጤና ሁኔታዎች ከግምት መግባት አለባቸው ማለት ነው። ይህንን አይነት የመከላከያ አይነት ሊጠቀሙት አይገባም ማለት ነው። እንግዲህ ከዚህም የተለዩ ሌላ አይነት የጤና አይነት ችግር ኖሮባቸው ላይወስዱ የሚችሉባቸው ሁኔታዎች አሉ። ለጊዜው ግን የያዝኩት ይህንን ነው ማለት ነው። እንግዲህ ይህንን ይመስላል ማለት ነው። ይሄ መከላከያ አይነት በዚህ ጉዳይ ጥያቄ ካላችሁ ብትልኩልኝ ይደርሰኛል ማለት ነው። አመሰግናለሁ።